ከነ ስምንተኛው ሺ ንጉስ ጀርባ የስለላ መረባችን ቦርብሮ አውጥቷል ነገር ግን ልክ ለከ መረጃ እኔ እጅ ከገባ በኋላ በጣም በሚገርም ሁኔታ ዘመርኩን በቀለ ለቆ ሰምቼ ዋው እኔ መረጃ ልክ ነበር አልኩኝ ታቃላችሁ እኔ በጣም እንዴት ለምን ዋይ ብዬ በጣም ነበረ እያሰብኩ የነበረና እናወራበታለና እናወራበታለን ምን ተፈጠረ በጣም ተፈጥሯል እንጂ ገባ ገባ በሉ ለማንኛውም እናንተ ሼር አርጉ ሼር አርጉ ዛሬ ይሄ መረጃ አብሶ ይመለከተኛል ይሄ ጉዳይ የምትሉ ሼር አርጉ የጉዳው ተባባሪ ያልሆናችሁ ብቻ ተሳደቡ ሼርም እንዳታረጉ ጉዳዩ ይመለከተኛል ይሄ ጉዳይ የሚልትሉ ሰዎች ሼር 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 አርጉት ለኢትዮጵያ ህዝብ የሚደርስ ጉዳዩ የኔ ነው አይመለከተኝም ሼር አላረግም የምትሉ ተሳደቡ የጉዳዩ ተባባሪ መሆናቸውንም በዛው ስለምናስብ ንግስተ ንግስተ ምንድ ነው ስሟ ነበረ ስሟ ከጳጳሱ ስም በላይ ከጳጳሱ ስም በላይ ይረዝማል እና? ንግስተ ነግስት ዘቀዳማዊ ዘኢትዮጵያ ዘመንበረ ፖለቲካ መንበር የሚል ስም የሰጠችው ከጉድስ ከጀርባ ስንፈትሽ ለካ ጉዱ ሌላ ነው ወያኔና በአማራ ክልል ወያኔን የሚተባበሩ ቡድኖች በነ ንግስተ መንበር ጀርባ በሃይማኖት ስም ፈቃድ በማውጣት በበጎ አድራጊነት ስም የፖለቲካ ማዕከል የመረጃ ማዕከል መሆኑን ትክክለኛ የኔ ሲአይ ውስጥ ገብቶ አረጋግጧል ውስጥ ገብቶ የመስፍን ፈይሳ ብቸኛው ሲአይ ምንድን ነው ይሄ ሃይማኖት ሁለት ሺህ ሰው የሚያበላ ባጀት ኬት መጣ እኔ መቶ ሰው ማገገሚያ ውስጥ ማበላው ስንት የውጭ አገር ዶነር እየረዳኝ የአገር ውስጥ ሀብታም እየረዳኝ እንኳን የባጀት እጥረት ነበረብኝ የባጀት ጥረት ምክንያቱም ሰው ማብላት በጣም ከባድ ነው አዲስ አበባ አንድ ቤት አንድ ቤት አንድ ሰው መኝታ ያላት ቤት በሶስት ሺ አምስት መቶ ብር በታች የማትከራይበት ቤት ያለባት አዲስ አበባ ለዚህ ሁሉ የቤት ክራይ ተከፍሎ ቀለብ ችለክ የሚያኖር ካፕታል በእህተ ማርያም ኬት መጣ የሚለውን ጥናት ነበረ ማጥናት የጀመርኩት ሪሰርች ማድረግ የጀመርኩት አንተ ውሸታም ሀጎስ አዳምጥ አዳምጥ የናንተን ውሸት እንዴት ፈትፍቼ እንደማወጣ እኔ እኮ ለመንግስት የስለላ ተቋም ውስጥ በሰራ ስንት ወንጀለኛን ከጓሮ የመዘዝኩ ማውጣት የሚችል መረጃ መረብ እንዳለኝ አታቁም እናንተ አዳም ብቻ የሚሰማ ኢትዮጵያ ይስማ በእናንተ ጭንቅላት ብቻ አስቡት እህተ ማርያም በየወሩ የምትለብሳቸው ቀሚሶች ግፋ አንዱ ቀሚስ ከ ሺህ ብር በታች አይደለም። አንዱ ቀሚስ ተማረም የገቢ ምንጭ የላትም አባላቶች ናቸው የሚያዋጡት የሚልነበረ የእነሱ ስሜት በዶላር እንኳን ቢዋጣ እንኳን በኢትዮጵያ ገንዘብ በዶላር ቢዋጣ ይሄንን ባጀት መሸፈን አይቻልም ብላ ብላአዳምጥበይልኝ ቢብሽዬ ወያኔዎችን ዝም ብላችሁ ጉዳችሁን አዳምጡ በ የሮቢ ልጅ እንዴት መፈልፈል ይሄ ታሪክ ደግሞ እውን ቃልሆነ መስፍን ምንም ማቅም በሉ ሁለተኛ አታዳምጡ አታዳምጡ ለረዥም ጊዜ ስሰራበት የነበረ የመረጃ መረብ ነበር ይሄ ሁለት ሴራ ኬት ነው የተሰራው ህዋቶች ከአማራ ክልል ሀሳባቸውን ከሚጋሩ ሰዎች ተመልምሎ በእህተማራም የተሰራ በር በዚሊ ከእንግሊዝ አገር ሆንተ ብላ የተላከች ሰው ናት ሃይማኖታዊ ሳይሆን ፖለቲካዊ የስለላ ማዕከል መረብ ናት ቤት ውስጥ የሚሰራው የወያኔና አማራ ክልል ያሉ አማራዎች ጸረ መንግስት ለውጥ አካላቶች የሚሰሩ ድራማ ነው እሷ ጋር የሚገባ ሰው ሰው እህተ ማርያምን አምኛለሁ ብሎ እንዳይገባ መስፈርት መስፍን ተነስቶ እዛ ሊግባ ቢል ሱባዬ ግባ ትባላለ ሱባዬ ገብተ በራዬ ያየውን ነገር እህተ ማርያም አብራ እኩል ካላየች አትገባም ይሄ መከልከያ ነው ሌላውን ሰው ሌላውን ሰው መከልከያ ነው ሁለተኛ ለትግራይ ህዝብ ከዚህ አገር ውጡ ትግራይ ቶሎ ለቃችሁ ከዛ ከተማ ተሰደዱ ብላልኛለች እመቤቴ ማርያም ያለችውን ፉገራ ነው ገልብጣችሁ ንግግሩ ስተነትኑት ግን ትግራዮችን ቶሎ ከኢትዮጵያ ክፍል ወደ ትግራይ ሂዱ ነው መልእክቱ ይሄን ከማ ጋር ከኮሎኔሩ ኢንተርቪ ጋር ያይዙት አያይዙት ስሜታችሁን በምን አብሳሉት እኔ ማወራውን ስለዚህ እህተ ማርያም ይሄ ንጉሰ ንጉስት የተባለ ሰውዬ መቀሌ ዩኒቨርስቲ ሲገባ ተሰብስቦ ተሰርቶ የተላከ ሰው ነው ባልየው ማለት ነው ባሏ ነው ውሽማዋ ነው ይሄ የስምንተኛው ሺ ንጉስ ነኝ የሚለው የወዘሬዋ ስንዱ ባል ነው የመጪው ባል እስኪ ማን ሙትና ሁለት ሺህ ኢትዮጵያዊ ኢትዮጵያ ውስጥ የሚያበላ በወር ባጀት አስሉት እንደው በኢትዮጵያ ውስጥ ኢኮኖሚ ርካሽ ነው ቢባል ምግብ ርካሽ ነው ቢባል 2ያሺ ብር በቀን ያስፈልጋል ሀያ ሺ ብር በቀን ለሀ ሁለት ሺህ ሰው ለመመገብ ማለት ነው በትንሹ የኢኮኖሚ ርካሽ ከሆነ ማለት ነው ሁለት ሺህ ሰው የሚያክል ሰው ደግሞ ቤት ይከፈልለታል ክራይ ወራዊ አዲስ አበባ ውስጥ አንድ ሰው በወር እንደው የቤት ርካሽ አነስተኛ ርካሽ እንደው የፈረሰች ጎጆ ብትሆን የሳር ቤት ብትሆን ከሁለት ሺህ ብር በታች የለም ከሁለት ሺህ ብር በታች ለነዚህ ሁሉ የቤት ክራ ይከፈላል ባጀቱ ምንጭ ከየት ነው ነው የትኛው ዶነር የትኛው ኤንጂኦ የትኛው ፕሮፖዛል ሰርታ ነው ይሄንን ሁሉ ከበር የሚደረገው ከመቀሌ ባጀቱ ከመቀሌ ባጀቱ ከመቀሌ ዋነኛው አላማ ኢትዮጵያ ኦርቶዶክስ ውስጥ ገብቶ? ኢትዮጵያን ኦርቶዶክስ ማፍረስ የስለላ ተቋም ማድረግ መረጃ መስጠት ማቀበል መሳሪያ ማሰራጨት ነው አላማው የኢትዮጵያ ህዝብ የዋ ነው እምነት ነው ብሎ ነው የሚያየው መንግስትም የእምነት ተቋማቶች አብዞ ከኢንጆ ጀርባ የሚሰራውን ደባ አይፈትሽም ፍቃድ ብቻ አውጣ ሄደ ኤጀንሲ ሄደ የበጎ አድራጎት ብለ ብቻ ላይሰንስ አውጣ ከላይሰንሱ ጀርባ የሚሰራ አንድም የመንግስት ተቋም እንጆን እንደማይፈትሽ እኔ ከልምዴ አቀዋለሁ አቀዋለሁ በአመታዊ ሪፖርትን ይዜ ትሄዳለ ከዛ በኋላ የኦዲትን ታሰራለ ይዜ ትሄድና ታስረክባለ ላይሰንስ ይታደስልሃል ከዛ ውጪ አመቱ ሙሉ አንተ ምን ትሰራ አገር ታፍርስ አገር ታልማ የሚጠይቅ የመንግስት ሴንተር የለም የበጎ አድራጎት ስርጅት ለህገ ወጦች ፍቃድ ይሰጣል እንጂ ፍቃድ የተሰጣቸው አካላቶች ምንድን ነው የሚሰሩት የሚለውን ከቢሮ ጀርባ የሚሰራውን ደባ አይፈትሹም አይፈትሹም እኔ የተማርያም ቀምስ ብቻ ነበረ የሚመስለኝ በፊት እንዴ እንደው ይህን ቀሚስ ስፖንሰር የሚያረጋ ሰው እኔ ሶርሱን ባወቅኩ ነበረ ምለው ለካቃ ቀምስ ጀርባም ሌላ ሚሊዮን ገንዘቦች አሉ ሚሊየን ገንዘቦች እናንተ ተነስታችሁ እህተ ምን እሰልላለሁ እዛ ገብቼ ብላችሁ የስለላ ብትልኩ ከበር ነው የምትባረሩት እኔ ሰው ልኬ ስላየሁኝ ከበር የመቤቴ ጥሪ አልደረስህም ትባላለ የመቤቴ ጥሪ አልደረስህም በሙስሊም ሃይማኖት ላይ የምታደረገው ዘመቻ ሆን ተብሎ ነው ሙስሊሞችን የማጥላላት ቪዲዮስ እለቅላቸዋለሁ ተብሎ የውሸት ቪዲዮ ኤዲት ተደርጎ የሚለቀቀው በነ ዳንኤል ብርሃኔ የዲጂታል ፕሮፖዛል ነው ስሙ ጆራችሁን ጉርጉራችሁ አደገኛ ሴት እንደሆነች ምክንያቱም ወያኔዎች ባህርያቸው በእብደት ነው የታገሉት እብድ ነበራቸው አር እየተቀቡ እስር ቤት ይሰልሉ ነበረ ዱሮ አር እየተቀቡ እነ እናየለው ማርያ የጥንብ የተበጣጠሰችዋን ዶሮ ከጋርቤጅ ውስጥ አንስቶ እየገነጠሉ እየበሉ ለአላማቸው ደርግ በቃ እብድ ነው ብሎ ሲያስብ የወታደር ካምብ ገብቶ ሰልሎ ይወጡ ነበር ይሄ የተለመደ ማንነታቸው ነው በእብድ ከመሰለል ግን በሃይማኖት መሰለልና በሃይማኖት ጀርባ የፈለገ መስራት እንደሚችሉ ባህሪያቸው ያስታውቃል ታጋዮች እኮ ዋልዲባ ገዳም ውስጥ ዋልዲባ ገዳም ውስጥ ሞሎክሶ የሆነ ሆነዋል በቶሎጂ ትምህርት ቤት ይሄ ወንጌላዊ አስተማሪ አብዛኛው ትላልቅ መስቀል አንገቱ ላይ አጥልቆ የሚሄደው የወያኔ ካድሬ ነው የወያኔ ካድሬ የቶሎጂ ተማሪ ነው ቶሎጂ ተመረዋል በየቤተ ክርስቲያኑ የስለላ ሥራ ነው የሚሠራው የኛ ሰው የሃይማኖት ሰውን አይጠረጥርም እነሱ ግን ከሽር ሽጉጣ አላቸው ከስር መቅረጫ ድምፅ አላቸው እህ ማርያም በወያኔና በአማራ ክልል የአብን ተላላኪዎች የተሰራ ፖለቲካዊ የሃይማኖት ተቋም ነው ኢዋቸው አብኖች ዛሬ መግለጫ አውጥቷል ዋነኛው የአማራ ህዝብ ጥያቄ የወልቃይት ጥያቄ መግለጫቸው ውስጥ አላካተቱም የሌላ አይን አካባቢ መግለጫ ፈንቶ ሲጽፉ የአማራ ህዝብ ከትግራይ ህወት ጋር የተፋለመበትን ስንት ጀግና መሳወትነት የከፈለበት የወልቃይ ጥያቄ ተዳብኖ እንዳይቀር የአማራ ህዝብ ዋነኛው ቁጥር አንድ ጥያቄ ነው ብሎ መግለጫቸው ውስጥ አላስገቡ እነሱ ይሄ ጥያቄ አማራው በትናንሽ ነገር ተጠምዶ ወደ ሌላ ቦታ ከወያኔ ጋር አይኑን እንዲያዞር ከሚሰጡት መግለጫ ውስጥ የወልቃይ ጥያቄ የአብን ጥያቄ አይደለም ስራው ሁሉ ልዩነት ነው ስራ ሁሉ ልዩነት ነው አይን ልዩነት አይደለም ልይነት አይደለም አብን ያውላችሁ ተመልከቱ ስለ ወያኔ ሳወራ አሁን በጣም ደስ ብሏችሁ አዎ አዎ ስትሉ ነበር ልክ የእናንተን ቁስል ስነቃ ተፋታ አብን ማለት ጀመራችሁ አቃቸኋለዋ እኔ አቃቸኋለሁ ኮ ሳይኮሎጂ የት የትጋ እንደሚተሳሰር በደንብ ነው ገባኝ እኔ እኮ ነው እንዴ ሰሚራ ችአይቪ በጣም ችግር የለም ችአይቪ ያለበት ልጅ ቫይረሶችን ያውቃቸዋል ታቃያላቸኋል ቫይረሶችን የሚያቅ ቫይረስ ያለበት ሰው ነው እና የአዴ የአዴሲኒ እህተ ማርያምና የንጉሰ ንጉስት የስምንተኛው ሺ ንጉሳችን በእብደት አይነት መልክ የመጡ ሃይማኖት የሚመስሉ ድፍረትን ተከናንቦ ይህንን የመሰለ ባጀት ተመድቦላቸው ሁለት ሺህ ሰው የሚቀልቡበት ባጀት ከነዚህ የሚመጣ ሶርስ ነው ከህይወት መቀሌ የሚመጣ ሶርስ ነው መሳራ ነው የሚያከፋፍሉት መሳራ ነው የሚያከፋፍሉት ስለላ ነው አዲስ አበባ ውስጥ ወጣት ነው የሚያደራጁት መስቀል አንገታቸው ላይ ግብድ አድርጎ የኢትዮጵያ ባንዲራ አስሮ የሚሄዱት ኢትዮጵያኖች እንዳይጠረጥሯቸው ነው መንግስት ከዚህ ጀርባ ከፈተሸ በቅርብ ጊዜ ታሪኩን ትሰማላችሁ የወይዘሮ ስንዱ ታሪክ የህዋት አመጣት በጣም የሚገርም እኔ መጀመሪያ እንዲህ አይነት ሰው ሰብስባ ባጀት መድባ ይህንን ሁሉ ዳህ ያበላች ይህንን ሁሉ ቤት ተከራይታ አላቅም ነበረ እኔም ይመስለኝ ያን ቀሚሷን ብቻ ተከራይታ አንድ ዩቱብ ላይ አንድ ዩቱብ ላይ የሚደግፋት ልጅ አልነበረም የሆነ በኦርቶዶክስ ስም ዩቱበር የሚነግድ በፊት እህተ ማርያም ከእግዚአብሔር ተላከችነች የሚል የነበረ አሁን ትቷት አልመሰለኝ እሱ ልጅ ከእኔ ጋር ጠልታተዋል መጀመሪያ እሷ ገና ይህን ቃል ስትጀምር አንተ ጠንቃ ደጋፊ ኦርቶዶክስ ልትሆን አትችልም ስለው ቦለከኝ ይህ አንድ ስለ ኦርቶዶክስ የሚያወራ የነበረ ጽሙን እንዲያርጎ የእሷ ደጋፊ የነበረ በፊት አሁን ግን ጥሏት አልመሰለኝ እሱ እኔ መጀመሪያ የነበረኝና አቴሽን ያልሰጣት የአይምሮ ጭንቀት ያለባት ሴት ናት እቺ የአይምሮ ጭንቀት ያለባት ግን ይህንን የመሰለ ቀሚስ ኬት ታመጣለች ይል ነበር መከናቱም የሷ አንዷ ቀሚስ ስቲል አነሰ ቢባል ከ ሳ ሺህ ብር በላይ ነው ስንዱ ቪዲዮ በቀረጸች ቁጥር ያንን የመሰለ ዲዛይን ተጨንቆ ተጠቦ የሚሰራ ሸማኔ እንግዲህ አስቡ በጭንቅላታችሁ አስቡት ፐርፐዙን አስቡት እናንተ ሆን ተብሎ ተሰልሎ ተዘጋጅቶ ቀሚሱ አትራክት እንዲያደርግ ሰውን እንዲጠራ አድርጎ የተሰራው ቀሚስ የሀብታ ምስት እንደዚህ የሚሊዮነር ምስት ያንን ዲዛይን የማሰራት አቅም የላት ሌሎቹ ሴቶች ራሱ እሷ የሀበሻ ልብስ አስተዋዋቂ ነበረ መሆን የነበረባት ሲንዱ ሌሎች ሴቶች ላይ አይቻል አቅም ይገርመኝ ነበረ ቀሚሷል እንዴ የዚህ ቀሚስ ሸማኔ እኔ እንዶ ባየሁት እያልኩኝ ነበረ በፊት ማለት ለካ ነገሩ ሌላ ነው ነገሩ በስተጀርባ ነው ነገሩ ጉድ ነው ለካ ምክንያቱም ወያኔዎች በማይነቃባቸው አሁን ድራማ እስኪ አስቡት አንድ ሙስሊሞች ላይ የተሰራ ፊልም አይታቸኋል መካ መዲና ሄጅ አለው መካ መዲና ህጄ መልእክቴን አስተላልፍ ያለችው ፌክ ቪዲዮ ነው ሰዎች ዱሮ መካ መዲና ሄዶ የተቀረጹትን ሙስሊሞች ቪዲዮ ድምፅ አስገብተውት ኤዲት አድርጎ በነዳንኤል ዳንኤል ብራኔ ዲጂታል የተለቀቀ የሙስሊሞችን የሚያንጠላሽ ቪዲዮ ነው ያ ቪዲዮ ሪል ቪዲዮ አይደለም እስከዚህ ድረስ መሄድ ምን አስፈለገ ለምን አስፈለገ እስከዚህ ድረስ መሄድ ምን አስጨንቋቸው ፐርበዙ ፖለቲካዊ ነው አይገባችሁም እንዴ እንዴት በወያኔ እንሸወድ እንደኛ እኛ ኮ የእነሱን ድራማ በደንብ እኮ ነው ውስጣቸው ያደግነው። ነው እንደ እኔ እንደ አብይ እንደ ለማ ውስጣቸው ከታጠቅ ማሰልጠኛ የወጣን ባቾች እናቃቸዋለን ሽታቸውን በደንብ ማግኘት እንችላለን ማንም ሰው ኢትዮጵያ አዲስ አበባ ያላችሁ ሰዎች ወጣቶች ካላችሁ ስሙን የኦርቶዶክስ ልጆች በኦርቶዶክስ ስም ነው የሚነገደው ድራማው እየተሰራ ያለው አባቶች እያንቋሸሹ እየተሳደቡ ነው ግሳሴ የሚሰጡት ለኦርቶዶክስ ሴፍ አንገቴን ይብላኝ የምትል የኦርቶዶክስ ልጅ ስማኝ አዲስ አበባ ያለው ሂድና እስኪ ዝም ብለ ነጠላ ጋር ነብሰ የሲንዱን ሀሳብ እደግፋለው እዚህ አባል ልሆን ነው ብላችሁ ሂዱ ልክ ስታናግሩ ሱባዬ ግባ ትባላለ ሱባዬ ግባና ራይ አይተና ትላለ መቼም ራይ አይመጣልህም አንተ መቶ ዓመት ብትጸልይ ማለት ነው ለእሷ የሚታይልህ ራይ የለህም በእርግጠኝነት መቶ ዓመት እንኳን ወር እንኳን ሁለት ወር የማይታይ ስለማይታይ ፈልስፈ ራእይ ታየኝ ብለ ትሄዳለ እሷ የእሷን ካድሬዎችና አባላቶች የምትመለምልበት መስፈርት መስፈርታላት አላት ልክ አንተ ራዬ ታየኝ ብለ ሄደ ብትነግራት አይ መቤት ያልነገረችኝም ጸል እንደገና ትባላል አሁንም ምክራቱም አንተ ራይ ማየት አችልም የሰው አባል መሆን አችልም ገደቡ አለው ህግና መስፈርት ማንም አይገባም ምክራቱም መግባት የሚችለው በወያኔዎች የተመለመሉ ሰዎች ናቸው ራእይ ታይታችኋል ተብሎ ማንም ወጣት ተነስቶ ተማረም ጋር ቢል። ለስለላ እንኳን ገብቶ ጉዳው ላጥና ቢል የወያኔ ካድሬ ያልመለመለው ሰው አይገባም አንተ ስትሄድ ምን ትባላለ ታይ ጸሎት ግማ ሱባዬ ያስ ትባላለ ለአስራ አምስት ቀን ሱባኤ ይታዘዝላል ሱባዬ አንተ አመት ብትጸሊ ስንዱን የሚያይ ራእ እግዚአብሔር አይልክልም ምክንያቱም ስንዱ ከሰይጣን የተላከች ስለሆነ እሷ ደግሞ አንተን መከልከያ አንተ የሆነ ራእይ ፈልስፈ እንዲ ታይቶኛል ብለ ብትሄድ እመቤቴ አልነገረችኝም ትባላለ እመቤቴ አልነገረችኝም እመቤቴ አልነገረችኝም በዚህ ሌላው ሰው ወደ እሷ ቤት እንደማ እንዳይገባ ወያኔዎች ሰብስቦ ከአብን ከአማራ ክልል የወያኔ ስራ አስፈጻሚዎች የሚመለምሉ በፊዚካላቸው ጅል የሚመስሉ ሰዎች የማይጠረጥራቸውን ሰዎች ነው እዛ ቦታ በቃ ፊዚካላቸው የተጃጃሉ ግን አይምሮ ያላቸው መስራት የሚችሉ እውቀት ያላቸው ልጆች ናቸው የሚመለመሉት ጥሩ ገንዘብ እየተሰጣቸው ሰዎች የማይጠረጥራቸው ፊዚካሊ የከተሜ ሰው የማይመስል ሰው እንዲሁ ያለ መጠርጠራችን እብድ ተነስቶ የስምንተኛ ሺ ንጉስ ነኝ ሲል ማን ኢትዮጵያዊ ነው ዝም ብሎ የሚከተለው እስኪ አስቡት ማን ኢትዮጵያዊ ይሄና ለኢትዮጵያ የተጃጃለ ሞኝ ሆነ ማለት ነው የተጃጃሉ ሳይሆን ካድሬዎች ናቸው እየተከተሉ ያሉ ባጀት ተመድቦ ትልቅ ካፒታል ተመድቦ እስኪ የኢትዮጵያ መንግስት የገቢ ምንጭ ያላቸው እንዴ እነ ዘቢደር እኮ ሜሪ ጁዌ በለቅሶ እኮ ልጆች የምትመግበው የምታሳድገው ስለ ማርያም እያለች ቀን በቀን ከውጭ ዶነር ከኒዩኒሴፍ ከወልድ ባንክ ከብዙ ቦታ ፕሮጀክት እንኳን ጽፋ እያገኘች የህፃናቶቹን አጎስ ገብረ ፌክ ኒውስ ለእናንተማ እውነት ሊሆን አይችልም ለእኛ እውነት ነው ወንድሜ አጎስ ጠጣው ፌክ ኒውስ ሪል ፌውስ ነው ይሄ ሪል የሲኤንኤን ኒውስ ነው ይሄ ኒውስ የሲኤንኤን ኒውስ እንዴ አዳብጡት አጭሯን ብቻ አገናኙልኝ የትግራይ ከተማ ያላችሁ አገሪቷን ልቀቁ ያለችው እንዳይነቃባት ነው በተዘዋዋሪ ቃሉ ኢትዮጵያ ውስጥ ያላችሁ ትግሬዎች ለቃችሁ መቀለ ነው ምን ማለት ነው ትግራይ ትገነጠላለች ማለት ነው በሷ የቲምቢት መልእክት ይሄንን ደሞ ኮሎሬሩ ወጥቶ በተዘዋዋሪ ያረጋግጦናል ትግራይ ለመቀጠል መጀመሪያ በኢትዮጵያ ውስጥ የተሰራጁ ተጋሪዎች ወደ ትግራይ ክልል እስኪሰበሰቡ እንጠብቃለን ብሏል የተማርያም መልእክትና የኮሎሬኑ መልእክት ዘሴም ናቸው በሙስሊሞች ላይ የሚደረገው ካምፔንና ስም ማጥፋት ሆን ተብሎ ነው ሆን ተብሎ ምክንያቱም የኢትዮጵያ ሙስሊሞች በክርስታኑ አካባቢ ያለውን ጥላቻ እንዲያልና ይሄ ሃይማኖታዊ ሽኩቻው እንዲፋተግ የሚፈልጉ አስተሳሰብ ነው ይሄ ደግሞ ማስረጃ መካ መዲና ሳትሄድ መካ መዲና ሄደን መልእክታችንን አስተላልፈናል ብላ ሃይማኖታዊ ቦታውን ለማንቋሸሽ ስትፈልግ የፌክ ቪዲዮ በባለሙያ ሲንዶ መቼ አታቀነባብረውም ያም ቪዲዮ በእርግጠኝነት በእውቀት ባለው ሰው ነው በሰኮንድ በሰኮንድ ቪዲዮ እየተቆረጠ ድምፁ ግን ዘሎ የሚሄድ ድምፅ ነው የማይቆረጥ ድምፅ ነው ድምፁ ከኋላ ነው የገባው ከኋላ ነው የገባው ድምፁ ደሞ ህዋቶች ሌላው ማህበረሰብ እንዳይጠረጠር ምልመላው ከየት ነው የተደረገው ምልመላው ከአገቦ ተቀማንት ልጆች ነው የተደረገው አብዛኛው እዛ ቦታ ላይ ያሉ ልጆች ቀማንትና ያገው ልጆች ናቸው የቀማንትና ያገው ልጆች እነዚህ የተመለመሉ ደሞ በህዋት ካድሬዎችና አብን ውስጥ ተሰግዝቆ ያሉ አማራ መስሎ አማራ ለማጥፋት ከህዋት ጋር ከሚሰሩ ሰዎች ነው ምን አይነት ሰዎች ነው የመለመሉት ፊዚካላቸው ገጠር የሚመስሉ ግን ፐርበዝሊ ይህን ታርጌት መስራት የሚችሉ መሳራ ማከፋፈል የሚችሉ መሰለል የሚችሉ በሃይማኖት ስም መስቀልና ባንድራ እዚህ ለአስሮ ሰው እንዳይጠለጥላቸው በየሰፈሩ ሄዶ መረጃ የሚያሸቱ ሰዎች ናቸው እንግዲህ እስክንድር ነጋም ስለ ኦርቶዶክስ ይጠራጠር ነበር አይደለም የኦርቶዶክስን ስም ስታጠፋ አዲስ አበባ ውስጥ ቁጭ ብላ አንድ ቀን ስለ እሷ አላወራም እስክንድርን አታች እናረጋለን ማለት ነው ስለ ሃይማኖቱ የሚከራከር ሰው ነው ስለ አዲስ አበባ የሚከራከል ነው ስለ ኢትዮጵያ የሚከራከር ነው ስለ ስንዱ እንዴት አልፈተሸም አዲስ አበባ ውስጥ ምን እየተሰራ ነው ምንድን ነው የሚጭመረበረው ሪሶርስ ውስጥ ኬት መጣ የሚበሉት ሰዎች መንድ ናቸው ከተማ ውስጥ የሚከራየው ክራይ ቤት ማን ነው የሚከፍለው ገንዘቡ ከየት መጣ የማ ገንዘብ ነው የሚለውን የባለ አደራው ውክልናውን በአግባቡ አልተወጣም ማለት ነው ያልተወጣ የባለ አደራ ተልኮ ከጀርባው አለ ማለት ነው ያስታውቃል ላይ አልኮ ይሸተናል እኔ ቀምሱ ብቻ መስሎ የነበረ ንቄ እቺ አበደች እንግዲህ ቀሚሱ ማ ነው ይህ እንግዲህ እንግሊዝ ና ላመት ተቀምጣለች አብዳለች ገንዘቧን እስከምትጨርስ እኔ ቀሚሶቿን እያሰራች ነው የምትለብሰው ብዬ ነበረ ለካ ጉዳዩ ከጀርባ ሌላ ነው ከጀርባ ትልቅ ነው አጀንዳው ከባድ ነው ከመንግስትም በላይ ነው ዩአር ኮሮና አይ አ አዳምጡ ኮሎራ ብትሉኝ ኮሎራ ብትሉኝ ኮሎሮ ብትሉኝ ኮንዶም ብትሉኝ አይበድደኝም አይሞቀኝም ለእናንተ ዝም ብለ ጠጣትምት የማይያቃችሁ ሰዎችን አጃጅሉ እንጂ መስፍን ፈይሳ እናንተ ውስጥ ያደገ ልጃችሁ ነው ያቃችኋል እንዴ እናንተ እኮ አብዳችሁ አር እየተቀባችሁ እምብ እየበላችሁ ስሰልሉ የነበራችሁ ነው ለአላማችሁ እንኳን በቤተ ክርስቲያን በዚህ በቀላል ነገር ድራቁታችሁን እየሄዳችሁ መሰለል የምትችሉ ሰዎች ናችሁ ለአላማችሁ የማታደረጉት ነገር በዚህ አፕሬት አደንቃቸዋለሁ ማንም ብሄር ይህንን ሊያረግ አይችልም እናንተ ታረጋላችሁ እናንተ ታረጋላችሁ ምስቶቻችሁን ለሌላ ሰው ትድራላችሁ እህቶቻችሁን ትድራላችሁ የሰው ቤት ታስቀጥራላችሁ ልጆቻችሁ ይህንን ለአላማችሁ ታረጋላችሁ ይሄ የስንዱ ቀላል ፕሮፖዛል ነው ኢዚ ፕሮፖዛ ለው ነገር ግን ሰዎቹ የተመለመሉት ከአገወ ከቅማንት ነው የአገወ ልጆች የቅማንት ልጆች ናቸው ይሄ ደግሞ ህዋት ብቻ አይደለም የአብን ምጃ አለበት አብኖች ይወቁ አይወቁ አብን ውስጥ ሆነው ነ ይሄንም የሚመለምሉት ይሄ ደግሞ ማረጋገጫውን ይዩት የአማራ ህዝብ ጥያቄ አብሪ ጥያቄው አማራ ትግል ያቀጣጠለው የወልቃይት ጉዳይ ነው የራያ ጉዳይ ነው አብኖች መግለጫ ያወጣሉ በየሳምንቱ አማራ ህዝብ ላይ የደረሰውና የአማራ እየተጎዳ ባለበት ጉዳይ የወልቃይት ጉዳይ ግን አነሱ አነሱም የአብን ጥያቄ አይደለም የአብን ጥያቄ አይደለም ሪያሊቲ የሆነውን የአማራ ህዝብ የመጀመሪያ የትግሉ ኮር የሆነውን ትግል አነሱትም ስንት ጀግና ያለቀበትን ትግል መግለጫቸው ውስጥ አካትቱም ለዚህ ነው እኛ በፖለቲካ አለናይ ስናደርግ ጉዳዮቹን ስንተነትናቸው የመረጃ መረባችንን ወደ ውሃው ስንወረውር ይዞልን የወጣው የመረጃ ትንተና ይህንን ይመስላል እኔ እኮ አቴሽን ሰጥቼ ሰው ልኬ ማከታተል የጀመርኩት ሴትየዋ እነዛ ሁለቱ ልጆች አልወጡም እነሱ ወጥቶ ይሄንን እንሰራለን ይሄንን እንሰራለን ይሄንን እንሰራለን ይህንን እናገለግላለን እንደዚህ አይነት አባላት አለን ሲሉ አልኩኝ ከዛ ቶሎ አልኩና ሰፈሩ ደግሞ የእኔ ቤተሰብ እዛ አካባቢ በጣም ብዙ ሰው ያለኝ ሰፈር ነው ከዛ ሰው ላኩኝ ስልቅ ዋነኛው የሚወጣው የሚገባው የአንድ አካባቢ ሰዎች ከጀርባ ሌላ ነገር እንዳለ አንት ለመግባት ስትፈልጊ ሱባኤ ያስትባላለ ሱባኤ ስትይዝ ራእይ ይታይላለ ደግሞ አይታይም አንተ ብትጸል ብትሰል የስንዱ ራይ አይታይም የስንዱ ራእይ ስለማይታይ እመቤቴ ያልነገረችኝም ተብለ ከበረ ትባረራለ እመቤቴና ራእይ የሚታይ ህዋት መልመላ የላከቻቸው ሰዎች ብቻ ነው ሱባኤ ገብተዋል ተብሎ ወደ ግቢ የሚገቡት እርስ በራሳቸውም ደግሞ አይታዋወቁም እንዳይታወቁ ተደርጎ ነው የተደራጁት ሁሉም የተሰጠውን ፐርበዝሊ ነው እየሰራ ያለው እንጂ እዛ ውስጥ ያሉ አባላቶች ሁሉ እንኳን ለእያንዳንዱ የተሰጠው ሚሽን አይተዋወቁም ለአንዱ ሌላ ሚሽን የተሰጠው ለአንዱ ሌላ ምሽን ነው የተሰጠው አይታወቁም እርስ በራሳቸው ራሱ እዛ ውስጥ ነው ማለት በዚህ አይነት መልክ የተደራጀ አዲስ አበባ ውስጥ መሳሪያ የማከፋፈል የማደራጀት ስራ እየተሰራ ያለ ለአመፅ የሚዘጋጅ ማዕከል ነው የአዴ ሲንዱ ማዕከል መንግስት ከሰማ ይስማ ከፈተሸ ይፈትሽ እኛ ግን ባለን መረጃ እዚህ ደርሰናል በቅርብ ግን እንደምንሰማው መረጃውን ከሰማን በኋላ ሲንዱ በቅርብ ቀን ራሷን ቃልቲ እንደምታገኝ ደግሞ እርግጠኛ ነኝ ራሷን በቃልቲ ቁጭ ብላ እንደምታይ የአብይ መንግስትም እያነፈነፈ መሆኑን ሰምተናል እኛ ደግሞ በቂው መረጃ ነፍንፈን ከነሱ ቀድመን መረጃ አውጥተናል ይሄን መረጃ ንቁት መንግስት ከተወ የራሱ ጉዳይ ነው የገረመኝ ግን ልክኔ ይሄንን ወረቀት ይሄንን ሐሳብ ለጥፌ ይሄን መረጃ ነጌ እንደማወራበት ልክኔ ለጥፌ ዘመርኩን በቀለ አውጥቶታል ይህን በጽሁፍ የገረመኝ ነው ዘመርኩንን አሁን አደንቀዋለሁ መረጃ በመሰብሰብ ጎበዝ ልጅ እንደሆነ አገኘሁት አንዳንዶች ከእኔ ካለኝ መረጃ የተለያዩ ቢሆኑም ተመሳሳይ መረጃ እንዳለን ዘመርኩ ከጻፈው ላይ ሳይ ሞር ደሞ ከኔ መረጃ በላይ ዘመርኩ ከጻፈው ጋር መገናኘቱን በጣም ነው ይገረመኝ እንደ ህልም ተገናኝተን ይሁን እንደ ራእይ ተገናኝተን ይሁን አላቅም ወልቃይት ራያ የመተከል ሸዋ መላዊ አማራ ጥያቄ ነው ሸ እኛንም ውሰዱ ምንም ችግር የለም ኢትዮጵያ እንጂ ሸዋንም ውሰዱ ማን ይከራከራቸዋል ኢትዮጵያ ወደ አማራ ገንጥሉንና አገራት መስርቱ እንጂ እኛ ሸዋ በአላችሁ መሬቱንም ሰውንም ውሰዱት የተው ትወስዱ አላችሁ መቼም ጎጃም አትወስዱን የኖርንበት ቦታ ነው ለዚህ የሚከራከራችሁ ሰው አለ ብላችሁ ነው ሸዋ የአማራ ነው የምትሉት የሸዋ ኦሮሞ መሆኛ አይደለም ከአማራ ከኦሮሞ ጋር ተጋብቶ በአንድ ቤት የሚኖር በእናንተ ፖለቲካ የሚጃጃር ሸዋ የለም አትልቀሙ ሸዋ ላይ ፖለቲካ እሰራለሁ ብለ ራስን ተላልጠ ትወርቃለ አማራውም ኦሮሞውም የነቃ ነው እሱ አትልቀም እሱ እናንተ ዲጂታል ወያኔዎች ሸዋ ይጣላል ኦሮሞና አማራ ብላችሁ አትልቀሙ እኛ በጣም በዚህ እናንተን በፖለቲካ ሰርተን አብኩተን እንሰራችኋለን እንደ አሻንጉሊት የሸዋ ኦሮሞም የሸዋ አማራም የነቃ ህዝብ ነው ንቃተን ሌላው በፖለቲካ የሰለጠነ ማንነት ያለው ጅል ህዝብ አይደለም በሲሉት የሚጎተት መንጋ ህዝብ አይደለም ያስባል ያስተውላል ያቃል ይህንን ሰው ለማጃጃ ለምትሄዱት የወያኔ ዲጂታሎች አትርከሙ አትርከሙ ሸዋን ለቀቅ አርጉና እዛው በመንደራችሁ ዘረ የሸዋ ኦሮሞ አማራም ያቃል የኢትዮጵያዊ ስለንቦ ነው የሚሰማችሁ ህዝብ አይደለም ኦሮሞም አይሰማችሁም አማራም አይሰማችሁም ሸዋ ሸዋ ነው ሸዋ ነው ውስጡ ያለ አውሬውም ሸዋ ነው እንኳን ሰው ፈረሶቻችንም ሸዋ ናቸው ባርዛፉም ሸዋ ነው እንኳን ሰው ዝም ብሎ በመንጋ የሚከተል መንጋ ሲጮው የሚሮጥ ህዝብ አደለም ሸዋ ሲነሳ ለምን እንደሚነሳ ሲታገል ለምን እንደሚታገል ታገል ስላልኮ አይታገልም አልቅስ ስላልኮ አያለቅስም ተኛ ስላልኮ አይተኛም በራሱ ወስኖ በራሱ የሚያልም ህዝብ ነው አትርከም አሁን ታርጌቴ ወደ ስንዱ ነው የአዲስ አበባ ወጣት የፒኮክ አስፈራሽ ኮሚቴ ባላ አደራ የኦርቶዶክስ ስም መጻፍ ቅዱስ ተሸክመ ኦርቶዶክሳዊ ነኝ አልከኝ ባላ አደረ ያንተ ቤተክርስቲያን እንዲ እየተሰደበች አባቶች ሲጥራሉ ቤተክርስቲያን ክብርና ዝና ሲነካ እምነት ሙስሊም እዛ ከተማ ይኖር ስንዱን ፈትሻት በሃይማኖት ላይ እንዲያነ ካምፔን ስታደረግ አዲስ አበባ ውስጥ ቁጭ ብለ ሃይማኖትን አድን ሙስሊምም አድን ኦርቶዶክስም አድን ፈትሻት ተከታተላት ባለ አደራ ወይ እጁ አለበት ወይ እንዳልሰማ ዝም ብሏል እንጂ ይህ ጉዳይ ምንድነው አባቶችን ኦርቶዶክስ ስለ አንበሳ መፍረስ የሚጮው ሰው የኢትዮጵያ ኦርቶዶክስ ህግ የምሽር ካምፔን ሲሰራ በተደራጀ መልኩ ዝም ያለ ባለ አደራ በከተማ ውስጥ ሽፍታ ሲሸፍ ሸፍቶ ሲቀመጥ አዲስ አበባን የማይቆጣጠር ባለ አደራ የምን አዲስ አበባ ባለ አደራ ነው ተባባሪ ባለ አደራ ካልሆነ የሽፍታዎች ተባባሪ ባለ አደራ ካልሆነ የሽፍታዎች ስለዚህ የስንዱ ጉዳይ የእብደት አይደለም አሁን እኔ እብድ ነበረ ይመስለችኝ የአይምሮ ጭንቀት ያለባት ሴት መስላይ ነበር አይደለችም ሆን ብላ አበናት በተልቆ ያበደች ናት በፕሮፖዛል ያበደች ናት በፕሮፖዛል በተልቆ አውቃ አበናት እኔ እብድቺ እብድ እያልኩ ነበረ ስንቃት ነው የነበረው ነገር ግን የምትናቅሰው አይደለችም ጉልበት አለ ከጀርባዋ ባጀት አለ ከጀርበዋ የትግራይ ልጆች አይደለም የተመለመቱት የወልቃይትና ነው የቅማንትና የአገው ልጆች ናቸው የተመረመሩት በዚህ በዘር ሜንታሊቲ የተጠመቁ አገውና ቅማንት ውስጥ አሉ እነሱ ደግሞ አክሰንታቸው ምናቸው አማራና የጎጃምና የጎንደር ሰው ነው የሚመስለው በደንብ ጠይቆ በደንብ ላላ አጣራ ሰው ይሄ ደግሞ በህይዋትን ለመገንጠል የሚሰሩ የነጌታቸው አሰፋ የነጌታቸው ረዳ የነ ዱኩማኖቹ ጀነራሎችና ኮሮዴሮች ፕሮፖዛል ነው አንድ ሰው ምንም የገቢ ምንጭ ሳይኖረው የውጭ ተላልቅ ሚሊየን ዶላር እንኳን እንኳን ያለው በቀን ሁለት ሺህ ሰው አዲስ አበባ ውስጥ መግቦ ለዚህ ሁሉ የቤት ክራይ ከፍሎ በአባላት መዋጮ ነው ማረገው ብሎ ሲነግረን ዴ ብሎ የማይጠይቅ ኢትዮጵያዊ ምን አይነት የኑሮ ርካሽ ነው በአጼ ሚኒሊክ ዘመነ መንግስት አንድ በሬ በአስር ብር የሚሸጥበት ዘመን እንኳን አይደረግም አንድ እንጀራ አንድ ሺህ ብር የሚሸጥባት አዲስ አበባ ሁለት ሺህ ሰው መግቦ እንደገና ቤት ክራይ ከፍሎ ማኅበራዊዎት ችግር ፈቶ እንዲህ እያብለጠ ተመልከቱ የሚቀርቡ ልጆች ሚዲያ ላይ የቀረቡ ልጆች ንግግር ይችላሉ ፊዚካሊያቸው ሞኝ ይመስላል ኢንተርቪ ሲጠየቁ ቁርጥ እያረጉ የሚመልሱትን ጥያቄ አይታቸዋል ካድሬ እንኳን እንደዚህ የሰለጠነ ካድሬ እንኳን ጋዜጠኞችን ቻሌንጅ እንዴት እንደሚያርጉ ቆዳቸው ሞኝ ነው ጭንቅላታቸው ግን የሰለጠነ ነው የሰለጠነ ነው ምክትሏ እህተ ማርያም ምናምን ምንድን ነው ማነው ብላ የቀረበችዋ ሴት አይታችሁ አለ ስለ ልጆቹ መታሰር ምናምን የምትናገረዋ ሴት ከእሷ ጋር የቀረበው ልጅ ወንጌል እየጠቀሰ ይህ ንጉሥ ነኝ የስምንተኛ ሺህ የሚለው የቆዳ ጅልነታቸውን እንዳትዩ ፐርበዚሊ ነው የቆዳ ጅልነት የተመረጠው ምክንያቱም ሰዎች እንደዚህ አይነት ሰዎችን አይጠራጠሩ። ነቃ ያለ ጠፍ ያለ ምናምን ምናምን ነው ሰው እነዚህ ቆዳቸው ነው ሞኝ የሚመስለው ሆን ተብሎ የተመለመለ ጉዳይ ነው ነገር ግን ውስጣቸው መርዝና ፈንጅ ታጥቀው የሚሄዱ ናቸው ጥያቄ ሲጠየቁ እንዴት ጠንቀቅ አርጎ እንደሚመለሱ አይታችሁ ወለም ዘለም እንዳይሉ ወለም ዘለም እንዳይሉ ሰው እንዳይነቃባቸው ካምፔኑ በካድሬዎቹ ነው ስንዱ የመናገር ችሎታ ስለሌላት እንዳትዘባርቅ ወደ ሚዲያ አይልኳትም እነዚህ ግን የሰለጠኑና ፐርፐዝሊ ማውራት ስለሚችሉ ሚዲያ ላይ የሚቀርቡ ልጆች በጣም ኃይለኞች ናቸው የሚናገሩትን ነገር ጠንቅቆ ያውቃሉ ባላቸው ንጉስ ነው ጎይቶም አይኖ የእናንተ ንጉስ ነው እናንተ የናንተ ንጉስ እንደሆነማ ደረስንበት እኮ እነዚህ በሙሉ የወያኔ ካድሬዎች ምልምላቸው መሳራ ነው የሚያከፋፍሉት ስለላ ነው የሚሰሩት አዲስ አበባ ውስጥ ለአመፅ ነው እየተዘጋጁ ያሉት ይህን ሴራ ነው እየሰሩ ያሉት የእምነት ተጓዦች ነን እያሉ ነው መስቀል አድርጎ እንዳይጠረጠሩ እቃ የሚያስተላልፉት ወደ መቀሌ ከመቀሌ ወደ ጎንደር ከጎንደር ወደ አዲስ አበባ ግን የሃይማኖት አስተማሪዎች ነን ብለው ፍቃድ አውጥቷል ኤጀንሲ ሄደው የበጎ አድራጎት ፍቃድ አለን ብለው ነው የሚነጋገሩት ሰው እንዳይጠረጥራቸው ደግሞ ደሞ እራሳቸው ሲገቡ ለያንዳንዱ ካድሬ ለየብቻ ነው ታልኮ የተሰጣቸው አንዱ ሰው እዛ የገባው ምን ተብሎ ነው እዛ ውስጥ ያሉት ሃይማኖተኞች ናቸው ሃይማኖተኞች ናቸው አንተ ግን የእኛን ስራ ነው የምሰራው ለዚህ ተልከ እንደገባ እንዳትናገር ተብሎ ነው የሚገባው ሁሉም ሰው ራሱ ሰላይ መሆኑን ነው የሚያውቀው እንጂ እዛ ውስጥ ያለው ሰው በሙሉ ሰላይ መሆኑን አቅም በዚህ መልክ ነው የተመለመሉት እራሱ ሰላይ መሆኑን እንጂ የሚያውቀው ሁሉም ሰላይ መሆኑን አያወሩም ምክንያቱም ለማንም እንዳትነግር ተብሎ ተሰጥቶታል መመሪያ ስለዚህ የአዲስ አበባ የእምነት ወጣቶች የሙስሊምም የክርስታንም ለሃይማኖት ሃይማኖት ለምትቀልል ሴት አዲስ አበባ ውስጥ በወያኔ ባጀት ተመድባ ቪዲዮ እየተቀረጸች አንድ የሃይማኖት ሰው እንዴ ቪዲዮ ላይ ወጥቶ ከዚህ እንኳን አንጠረጥርም እንዴት ውሸት መካ መዲናን አቀነባብሮ ኢትዮቲግ ጥንብጋላ እሺ ታንኪ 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 ያረረ ከዚህ በላይ ላል ጠንበጋላ አረኝ ምንም ችግር የለም አነጉ እንዴት ነሽ ወልቃይቷ ስለዚህ አነጉ እንኳን የስንዱ ቀሚስ ቀሚስ እሷ የምትለብሰው ቀሚስ የላትም ይገርማቸዋል የስንዱ ቀሚስ እኮ አንዱ ሀምሳ ሺህ ብር ነው አንዱ አንዱ ቀሚስ ከአስር 10 ቀሚስ በላይ አይቼባታለሁ ይተቀይ ዲዛይኑ ደሞ አይታቸዋል ሰው አይን እንዲስብ ተደርጎ ነው ዲዛይኑ የሚሰራው እዛ ደግሞ የሚገቡት ሰዎች አይታችኋል ሰው እንዳይጠረጥራቸው ይሄ አማራው እንዳይጠረጥራቸው የኢትዮጵያን ባንድራ ካሰራችሁ አማራው አይጠረጥራችሁም ይባላል ሁሉም ደግሞ ጭንቅላታቸው ለኢትዮጵያ ባንድራ አላቸው ምክንያቱም አማራው በኢትዮጵያ ባንድራ ተመጥተዋልና እችም ባንድራ ካየ ገደል ነው የሚገባ ያምናል ተብሎ ፕሮፖዛል ተሰጥቷቸዋል ስለዚህ ሁሉ ምንድን ነው የሚያረጉት እጃቸው ላይ ባንድራ ልብሳቸው ባንድራ አንገታቸው ባንድራ ውሸት ነው ውሸት ነው ኢትዮጵያን ለማፍረስ የሚጓዙ እንጂ ኢትዮጵያን ወዶ አፍቅሮ ጭንቅላታቸው ላይ ያሰሩ አይደሉም ነገር ግን ሌላው እንዳይጠረጥራቸው የኢትዮጵያን ባንድራ ማሰራቸው ነው በቃ ኢትዮጵያን ካሰረ አብሶ አማራ ቡድን የኢትዮጵያዊ ቡድን ጥርጣሬ ውስጥ አይገባ አይጠረጥራቸው በቃ እነዚህ ኢትዮጵያዊ ናቸው ነው የሚለው በዚህ ነው ሰውን የሚያጃጅኑት እነዚህ ጸረ አገር ጸረ ኦርቶዶክስ ሃይማኖት ተቋም የወያኔ ካድሬ ቡችሎች ናቸው የተመለመሉት ደግሞ ከአገውና ከቅማንት ውስጥ ነው ያጋው ልጆች የቅማንት ልጆች ናቸው ከዚህ ውስጥ ነው ወደዛ የመጡት ቆዳቸው ሞኝ የመሰለውን እየፈለጉ ቆዳቸው ሞኝ ነው ውስታቸው ግን የተማረ ነው የካድሬ ስራ ሰልጥነዋል ምን ማድረግ እንደልባቸው ጠንቅቀው ያቃሉ? የሚናገሩትን ማንም ኢንተርቪው ያጠጋቸው መመለስ ይችላሉ ጅል ይመስላሉ። ፊዚካሊ ሰው ሲያቸው ጅል ነው የሚመስሉት ባንድራ እንዲ አስሮ ይሄዳሉ ማንም አይጠረጠርም በቃ ግቢ ውስጥ እንኳን ከገባ የኢትዮጵያ ባንድራ ካረክ ኢትዮጵያን የሚወድ እንደኔ አይነቱ በቃ ያምናቸዋል ያምናቸዋል የዛ አይነት ድራማ ነው እየተሰራ ያለውና ይሄ እስክንድር ነጋም ይሄን ጉዳይ ፈትሾ ካልተቃወመ የእሱ እጅም እንዳለበት እንጠረጥራለን ምክንያቱም የሀገርን ታሪክና ሃይማኖታዊ ትንፎት የሚጠብቅ ባለ አደራ የሙስሊምንና የክርስታንን ሃይማኖት የኦርቶዶክስን ታውዶ መሮና ህጎቿንና ድግማውን የሚያፈርስ ህግ የሌለው የራሷን ሃይማኖት ማቋቋም ትችላለች ኢትዮጵያ ኦርቶዶክስ ስም ተጠቅሞ ግን ኢትዮጵያ ኦርቶዶክስ ሲፈርስ የሚያይ ባለ አደራ አይቻላቅም ራሱ ተልቆ ቤተ ክርስቲያናን ለማፍረስ እያደራጀ ያለ የወያኔ መልእክተኛ ውስጥ ተባባሪ ካልሆነ በስተቀር ስለዚህ የባለ ደጋፊዎች ምን ትጠብቃለ እስክንድር ነጋ ሃይማኖታችን በአዲስ አበባ ከተማ እንደዚህ አይነት ድርጊት ሲደረግ ምንድን ነው የባለ አደራነት ጉዳይ የሞተ ሰው ቤት ሄደ ኢንተርቪ ማድረግ ነው ቤት ሄደ ፖለቲካ ፕሮፓጋንዳ ማድረግ ነው ምረጡኝ ማለት ነው እዚህ ቦታ ምን ነው ብላችሁ ጠይቁ የባልአደራችሁን ልቀመንበር ፒኮኪ ፍረስ ታሪክ አንበሳ ሊያበላሽ ነው የሚል ሰው ኦርቶዶክስን የሚያፈርሱ ሰው እንዴት ኔ ኦርቶዶክስን ብሎ መጽፍ እያሳየ የሚነግድ ሰው እንዲህ አይነት ተልኮ በትልቅ ፕሮፖዛል እየተሰራ ሲኖር ጆሮ ሰጥቶ የማይዳመጥና ይህ ጉዳይ መንግሥት ይከታተል ብሎ የማይጠይቅ አደራ ጉዳይ ጠርጥር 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 የሚለውን ዘፈን ገብዙልኝ ጠርጥር እኛን ተረጥራለን ያልጠረጠረ ተመነጠረ ይላል እኛ ግን የእኛን የስለላ መረብ ላክንና መጀመሪያ እብድ መስላን ነው እብድናት ናት በቃ ናት ከእንግሊዝ ኑሮ አስጨንቋት ሄዳ ለማበድ የፈለገች ነው ብለን ንቀናት ነበረ ነገሩ እየከረረ ሲመጣ ወደ ሚዲያ እየቀረበ ሲመጣ አባል እየበዛ ሲመጣ ኦ ይሄ ነገር ከጀርባ ሌላ አለ የሚለውን ሲገባን ላክን ማለት ነው መረባችንን ስንጠለቃ ኮዙ ከመቀሌ ነው የሚመነጨው እናቴ ቤት መጣ በቅማንትና በአገው ዞሮ አዲስ አበባ የገባ ነው እነዚህ ሰዎች ተልኮ አላቸው መቀሌ ሄዳሉ ሃይማኖት ነው የምናስተምረው ይላሉ ገዳም ይሄዳሉ በገዳም ውስጥ እግራቸውን ሰደዋል ብዙ ቦታ ነው የገቡት ኦርቶዶክስ ውስጥ ገብተዋል ሰንበተ ትምህርት ቤት ውስጥ ገብተዋል ብዙ ቦታ እግራቸውን ሰደዋል ስለዚህ መንግስት ሆይ ካልሰማ ስማ ተቆርቋሪ የሃይማኖት ተቃሚ ሆንክ ሙስሊም የሆንክ ክርስታን ስማ አብሶ ኦርቶዶክ ልና ሃይማኖትህን እያንቋሸሸች እየሰደበች እያፈረሰች አዲስ አበባ ውስጥ የምትሴድ ሴት ህግ ማይጠይቃት ከሆነ ለሃይማኖት በካራት ታረር ነው የሚለው ከቀላ ነው የሚለው የኦርቶዶክስም የሙስሊምም ቄሮ መንገድ ዘግተ ፋኖ መንገድ ዘግተ ከምትጮ እቺ ሌባ ላይ መንገድ ዘግተ ከአዲስ አበባ ወደ መቀለ የሸሉኙልን መንግስት ዝም ካለ እንደ ማሜ ማሜ የለም እንዴ በዚህ ማሜ ማሜ እንናበረታታለን ማሜ ማሜ ሙስሊም አንቋሸሸ እስክንድር ነጋ ብለ የጨውኮ ማሜ ማሜ መካ መዲና ድረስ ስታንቋሽሽብ እንዴት ነው ዝም ያልከው ስንዱን አንተም እጅ ያለበት እንዴ እጅ አለበት መካ መዲና ድረስ ሃይማኖትን ስታንቋሽሽ እስክንድር ነጋ ሙስሊምን አንቋሸሸ ብለ ቆንጮራ ይዜ ዘ መካ መዲና ድረስ በውሸት ቪዲዮ ቅንብር ስታንቋሽሽ ማሜ ማሜ የስንዱን አትራሻ ነው ያጣው የስንዱን አድራሻ አዲስ አበባን እያስተዳደርክ ግቢዋን ገብታችሁ ፈትሹ ከቄሮ ጋር ሄዳችሁ ይህኔ ክላሽኮቭ መትረየስ ስንት ታንክ ተቀብረዋል በሷ ወንበር ስር ስለዚህ ይህን ነው የዛሬ መልእክቴ መረጃውን እንከታተላለን ለዘላቂ ጊዜ ሁላችሁም ጆሮውን ጣሉ እንደ እብደታት ከእብድ በላይ ናት ስንዱ ከእብድ በላይ ናት ንጉስ ማን ነው ስሙ አምባቾ ነው ነው ማ ነው ንጉስ ማን ነው ስምንተኛው ሺ ንጉስ እሱም ከእብድ በላይ ነው ለካ አብዶ አበዶች ናቸው ምነው ነው እግዚአብሔር እብድ አገራችን ላይ አበዛ ቢዬ ያለው ለካ አቆ አበዶች አበዶች አውቆ አቆ ያበዱ ስለሆነ በወያኔ ገንዘብ ያበዱ ስለሆነ ስለዚህ ጆኒ በጣም ዘረኛ ነ እኔ ዘረኛ አይደለሁም ዘረኛን እግዚአብሔር ከምድረ ገጽ ያጥፋ አሚን በል እግዚአብሔር በዘሩ የሚያምን ሰው ይንቀለው አሚን በል አሚን በል ዘረኛ ካልሆን ከአንተ ራስ በዘሩ የሚያስብ በቋንቋ የሚያስብ ስሜት ያለው እግዚአብሔር ከምድረ ገጽ ያጥፋ አሚን በል አሚን በል በላቸው በላ ይውረድበትና ይሄ በላይ ረደ ጂል ይመስላል ግን ልክ መቀሌ ዩኒቨርሲቲ ሲገባ እዛ ነው ተመልምሎ የተላከው አሁን የስንዱ ባል ነው የስንዱ ባል ነው ምክንያቱም ሹጎራ ያምራቸኋላ ሹጎራ እኮ ያምራል መንፈሳዊው ካልገደለ ውስጥን ዓለማዊ ከወንክ ሹጎራ ያምራል ስለዚህ ስንዱ ዓላማዋን እዛ ቁጭ ብላ መጨረስ አችልም ንጉሥ ተብሎ ንጉሥና ንግሥት መጋባት ስለሚችሉ ምንም ችግር የለም ብሎ እንዲሸጉራት ነው ንጉስተ የተባለው ሽጎራ ስለሚያምን ማለት ነው አንድ ላይ እንጸልያለን ንግሥትና ንጉስ ይሉና ከሌሎቹ ተላጠምለው እጥፍለው ዱጊ ይሉና ጸልየን ወጣን ራያ አይተው ወጣን ብለው ይነግሯቸዋለ ልጆቹ አለቀ ንግስትና ንጉስ እንደዛ ነው የሚሰሩት ማለት ነው ሲሬስ ምክንያቱም እህል ከበላ ውሃ ከጠጣ እንደዚህ አይነት ቀምስ ለብሰ ያምራል ስለዚህ አላማዋን ከግብ ማድረስ አቅቷት ከገዳም እንዳትጠፋ ከገዳም እንዳትጠፋ ገዳም ውስጥ እንድትኖር ንጉስ መልአክ ነበረባቸው ወያኔዎቹ ያስፈልጋታላ አለበለዛ በሌላ ሰው ትጠለፋለች አለማዊ ሰው ይጠልፋትና የወያኔ ተልኮ ስለማይሳካ አንድ ገዳም ውስጥ የሚሾግራት ሰው ወያኔዎች ንጉስ ብሎ ሾሞ መልአክ ነበረባቸው ስለዚህ አሁን ንጉሥ አገኝታለች አሁን አላማውን ቀጥ ብላ ነው የምታካሄደው አዎ ቢብሽን ልክ አደለውም እውነቴን እኮ ነው ሲሬስ እኔ እንዴ ዝንብያ አላወራም እኮ እኔ በጣም ነው ማወራው ነገር ላይ ሪስፖንሲቢሊቲ ወስጄ ነው ማወራ እብድ አደለውም ዝንብዬም በሬ ወለደ ብዬ ከመሬት ተንሴቼ አላወራም ነጌ ያልሆነው ነገር ከሆነ አፍርበታለሁ ስለምሸማቀቅ ያ መሆን ደሞ አልፈልግም ሲሬስ ደግሞ ነ ወጥቶ እኔ ያልኩት ነገር ካልሆነ ምን አለ መስፍም በሉኝ ምን አለ በሉኝ እ በምን እናንተ እስኪ በምን ባጀት ነው ያ ሁሉ ገንዘብ ከጀርባ ድጎማ ካሌለ ኬት የመጣ ሌላውን ሌላውን ትንተና ተውት ሌላውን ትንተና ተዉት ሌላውን ሀሳብ ውስጥ አትቡ ባጀቱ ኬት መጣ የሚለው ነው አባላት አዋጥተው ነው በአባላት መዋጮ ዶላር ብታዋጡ አይበቃም ባጀቱ በአዲስ አበባ እንኳን ብራቸውን አዋጡ የምን ገቢ እነዚህ ደግሞ አባላቶች አሁን ለራሳቸው የሚበሉ አላቸው እንኳን ላይ አባላቶች ናቸው የሚሉት የሞተ ዶሮ ነው የሚመስሉት ፊዚካላቸው እነዚህ እንኳን ብር ዋቶ ድሃውን ያበሉ ራሳቸው በልቶ አድረዋል ጠግበዋል ለራሳቸው ወድ አይደሉም አለ መቀሌ ነው ያለው የተሰረቀው ገንዘብ አልሞት ተጋዳዮቹ ባገኙት አማራጭ ሁሉ ይህን ስርአት ቀይሮ ወደ መንበረ ስልጣናቸው መምጣት ወይ መቀሌን ላይ ራሳቸውን አትርፎ መኖርን እስከ መጨረሻው ድረስ ይታገላሉ ይህንን ይመስላል መልካም ቀን መልካም ቆይታ እናንተም ደግሞ የራሳችሁ መረብ ዘርጉ ኢትዮጵያዊ ሙስሊም ነኝ ኦርቶዶክስ ነኝ ሁለቱ ሃይማኖት ላይ ነው ዘመቻ ከፈተችሁ ደግሞ ወያኔም እሱ ላይ ነው ዋናው ታርጌቱ ታርጌቱ ሆን ተብሎ ነው እየተሰራለው ቪዲዮ የሚሰሩላት እነ ዳንኤል ነኝ ናቸው ኤዲት እየደረጉ የሚለቁላት

ingalusi imbanusi bakuma sana ra jirek absom na ya Daniel Barreso na geso odoti lem mana Kenya galtani ti nutu fatta nutu yu mana Kenya ti galleto unchalis ne akano makuni ada oromo ti rakini shi ada oromo sirat tingkabatu ada oromo gavo nama irrafati adu mashiti Daniel Bariso Arero obole sako ya me media ti bante sane rasi he bisa online ni warakki na tani go sinitimna onu mini enyu ni sinitimami አቦ መልካም ጊዜ መልካም ቀን መልካም ቆይታ ብያለው እኔ ተናግር ያለው እንዳይቀርብኝ ስሜቴን የሰማሁትን መረጃዎቼ አጠናክሬ የእብዷ ተላላኪዋ አቆአበዱ የወያኔ ተላላኪዎች አጅሬ ስንዱ የመሳሪያ ማከፋፈያና የጸረ ሽብር ስራ ለመስራት ሬዲ የሆነ እያለ ያለ ተቋም ነው ወጣቶችን በማደራጀት አዲስ አበባ ውስጥ በየክፍለ ከተማው መሳራ አስታጥቆ በመበተን ላይ ነው ያሉት ይሄ ሪያሊቲ መረጃ ነው ሰማም አልሰማም መንግስት መልካም ጊዜ መልካም ቆይታ